በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወጣቶችና አዳጊዎች ሆይ መጪው ወቅት ኢትዮጵያ ውስጥ ክረምት ነው። ትምህርት ቤቶች በአብዛኛው ይዘጋሉ። በእናንተ ደግሞ በጋ ነው። እዚያም ቢሆን ትምህርት ቤቶች ለእረፍት ይዘጋሉ። ይህን መልካም አጋጣሚ ስለ ሀገራቸውና ስለ ወገናቸው እንድታስቡ በመፈለግም ነው ይህንን መልእክት የምልክባችሁ። ነጻነቷን ጠብቃ የኖረች ብርቱና ጀግና ህዝብ ያላት ውብና ድንቅ ባህሎችን ያቀፈች ከዳሎል ዝቅተኛ ስፍራ እስከ ራስ ደጀን ከፍተኛ ተራራ የሚገኝባት የዓለም ሃይማኖቶች ለዘመናት በፍቅርና በመገባባት የኖሩባት ታላቅ ሀገር አለቻችሁ። በዚህ በጅጉ ለትኮሩ ይገባል። በሌላ በኩል ደግሞ ከዚህ አኩሪ ታሪካችን ጋር የማይመጣጠን ፈተና አለባት። አብዛኛውን የህዝባችንን ክፍል አንቆ ያዘ ድህነት አለባት። ብዙ ወገናችን በቂ የህክምና አገልግሎት፣ ጥራቱንና ደረጃውን የጠበቀ ትምህርት፣ ንጹህ ውሃ፣ የሚያሳስር መንገድ አያገኝም። እንደናንተ ያሉ ወጣቶች አብያተ መጻሕፍትን በቅርባቸው አያገኙም። የሚጫወቱባቸውን ሜዳዎች በየሰፈራቸው ቀርቶ በየከተማቸው እንደ ልብ የሉም። ኮምፒውተሮችም ዛሬም ለተማሪዎቻችን ብርቆች ናቸው። ከዘመናት በፊት በጥቅጥቅ ደኖቿ የምትታወቀው ሀገራችን ዛሬ ተራቁታለች። ደን መትከልና መንከባከብ በዘመናዊት ኢትዮጵያ ገና ባህል አልሆነም። አዋፍና አራዊት ከየአካባቢያችን እየራቁ ነው። ቢራቢሮዎችንና ነፍሳትን በአይን አይተው በእጅ ነክተው የማያውቁ ወጣቶች እየተፈጠሩ ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ ይህ አልበቃን ብሎ እርስ በርስ መጣላት፣ አንዳችን ሌላችንን መግፋት፣ በዘር በቋንቋና በሃይማኖት ተለያይቶ መጋጨት፣ በየሚዲያው ጥላቻና ስድብን ማሰራጨት፣ መፈናቀልና ስደት የዘመናችን አስከፊ ገጽታ እየሆኑ ነው። እንደዚህ ከሆነ ለእናንተ ምን አይነት ሀገር ልናወርሳችሁ ነው? እኔን አሁን የሚያሳስበኝ ይሄ ነው። በተለይ ከሀገር ውጭ የምትኖሩ ወጣቶችና አዳጊዎች አንድ ነገር እንድታስታውሱ ፈልጋለሁ። ዛሬ እናንተ በደስታ በሰላምና በምቾት የምትጠቀሙባቸው ከተሞች፣ ትምህርት ቤቶች፣ መዝናኛዎች፣ አብያተ መጻሕፍት፣ መንገዶችና መንደሮች በቀደመው ትውልድ በጠንካራ መሰረት ላይ የተገነቡ ናቸው። እነዚያ የቀደሙ ሰዎች ወገባቸውን አስረውና ችግሩን ሁሉ ተቋቁመው ባይሰሩ ኖሮ ዛሬ የምታደንቋቸውን የአሜሪካ፣ የአውሮፓና የእስያ ከተሞች ማግኘት አንችልም ነበር። እኛስ ለተተኪው ትውልድ ምን ሰርተንለታል? ዛሬ እናንተን መጋበዘው ለዚህ ጥያቄ አብረን መልስ መስጠት እንድንችል ነው። አገራችንን ስልጡን ባለጸጋ ዲሞክራሲያዊነትና ሰላማዊት ማድረግ የምንችለው ተባብረን ስንሰራ ነው። በተለይ እናንት የነገ ተረካቢዎች ነገን እያሰባችሁ መስራት አለባችሁ። ቢያንስ የሚከተሉትን አምስት ነገሮች ለሀገራችሁ እንድታደርጉ ጥሪ አቀርባለሁ። አንድ፣ የዛሬውን ችግርና መከራ ሳይሆን የነገውን ተስፋ ተመልከቱ። ፈጽማችሁ በሀገራችሁ ተስፋ አትቁረጡ። እንለውጣለን፣ እንችላለን፣ ታሪክም እንሰራለን ብላችሁ እመኑ። ስለ ሀገራችሁና ስለ ሕዝባችሁ በጎ በጎውን ተናገሩ፣ መስክሩ። ለምትሮጡበት ጎዳና እንጂ ለሚያጋጥማችሁ የእንቅፋት ድንጋይ ብዙም ቦታ አትስጡት። በመንገዳችሁ ላይ ውሻ ቢጮህባችሁ እናንተ ተመልሳችሁ አትጩሁ። ሁለት፣ እውቀትን ወደ ሀገራችሁ አሸጋግሩ። አዳዲስ አሰራሮችን አምጡ። መጻሕፍትና ኮምፒውተሮችን አሰባስቡ። የብዙ ተማሪዎችን ሕይወት ማሻሻል ትችላላችሁ። በየትምህርት ቤቶቹ ግቡና የበጎ ፈቃድ መምህራን ሁኑ። የማከማቻ ቋቶች ሰርቨር አዘጋጅታችሁ ዲጂታል መጻሕፍትን ተማሪዎች በስልኮቻቸው እንዲያገኙ አድርጉ። የትምህርት መርጃ መሳሪያዎችን አሰባስቡና ለየትምህርት ቤቶች አድርሱ። የምስራቅ እስያ ወጣቶች እንዲህ ነው የሚያደርጉት፣ ከነርሱ ልምድ ቀሰሙ። ሶስት፣ መጻሕፍትን በማሰባሰብ በታናናሽ ከተሞችና ትምህርት ቤቶች አብያተ መጻሕፍትን አስፋፉ። ከሻሂና ቡና በሚቀነስ ገንዘብ በአካባቢ ቁሳቁስ የመጻሕፍት ቤቶችን መስራት ይቻላል። መጻሕፍቱን ደግሞ ከየቦታው መለቃቀምና በእርዳታ ማግኘት ትችላላችሁ። በቀላል ቴክኖሎጂዎች
አብያተ መጻፍቱን ዲጂታል ማድረግም ይቻላል። አራት የበጎ ፈቃድ አገልግሎት በመስጠት የሰለጠነ አሰራርን በሀገራቸው አስለምዱ። በሆቴሎች፣ በመስሪያ ቤቶች፣ በግል ድርጅቶች፣ በገበያ አዳራሾች፣ በሆስፒታሎች ወዘተ አገልግሎት በመስጠት የተሻለ አሰራርን ለሌሎች አሳዩ። ሀገራቸው እንድትሆን የምትፈልጉትን እናንተ ራሳቸው አድርጋቸው አሳዩ። አምስት ስለ ሀገራቸው ወቅታዊ ሁኔታ ለህዝባቸው ማበርከት ስለምትችሉት አስተዋጽኦ ችግሮቻችንን ቀርፈን ፈተናዎቻችንን አልፈን እንዴት ሀገር መገንባት እንደምንችል የምትመክሩባቸው የወጣቶች የሐሳብ መለዋወጫ መድረኮችን አዘጋጁ። እናንተው ራሳቸው ተነጋገሩ፣ ጥናቶችን አቅርቡ፣ ሐሳቦችን አዋጡ፣ የመፍትሄ ሐሳቦችን አምጡ። የመኖሪያ ስፍራችን ብዙ ነው፣ ያለችን ሀገር ግን አንዲት ናት። የትም ብትወለዱ ኢትዮጵያ በደማቸው ውስጥ አለች። የአንዲት ሀገር ታላቅነት የሚወሰነው በተተኪው ትውልድ ታላቅነት ነው። እናንት ከበረታቸው፣ ተስፋ ካልቆረጣቸው፣ ሀገራቸውን ለመለወጥ ከተነሳቸው የኢትዮጵያ ትንሣኤ እንደሚቀርብ አትጠራጠሩ። ለአፍራሽ ወሬና ለአሉባልታ ቦታ አትስጡ። ስለሚነሳው አቧራ ሳይሆን ስለምናሳርፈው አሻራ እናስብ። የነገው ትውልድ በእናንተ እንዲኮራ ስማቸውም ከሀገራቸው ክብርና ገናናነት ጋር አብሮ እንዲጠራ ኑ አብረን እናትም አሻራ።